ሰላም ያውለን። አሜን። አገራችን ኢትዮጵያን ሰላም ያድርግ። አሜን። አይኑ በማየት እንደማይጠግብ ጆሮ በመስማት እንደማይሞላ ቀደም ብሎ ተምሬው ነበር። ይገርማቸዋል። ቤተክርስቲያን ካየኋት ብዙ ዓመት በዚህ ዘመኔ፣ ዛሬ ደግሞ አዲስ ሆና አገኘኋት። እግዚአብሔር ያለምናችሁ፣ ክህነታችሁ ይባርክ። ቆሞሳት፣ መነኮሳት፣ ካህናት፣ ዲያቆናት ሩጣችሁ እንድትጠጉ እግዚአብሔር ጸጋውን ያበላችሁ። በያዛችሁት ይህን የሰጣችሁ እድል እስከ መጨረሻ ያስፈጽማችሁ። እች እናታችን ቅድስት ክርስቲያን ያሰርትልን፣ ተዋህዶን ያዳምልን። በእሷ ላይ ነው የተፈጠራችሁ፣ የእሷ ፍሬ ናችሁ እና ለዚህ ሕዝብ ምግብ እንድትሆን እግዚአብሔር ያድላችሁ። አድሏችኋል፣ እኛም ታድለናል። በእውነት ዛሬ በጣም ትልቅ የሆነ አዲስ ነገር ነው ያየሁት። በዚህ እድሜ አዲስ ነገር እዩ። እናንተ ሰምታችሁ እንደሚያደው መስክር ያውቃችሁ። ይህን አምላክ የሰጣችሁ ጸጋ ለእናንተ አይደለም ለእኛ ነው እና ሰንብቱልን። እግዚአብሔር ከእንቅፋት ከውድቀት ከመሰናክል ሁሉ ይሰውራችሁ። የዳዊት አምላክ ይጠብቃችሁ። እኔ ባጎደልኩት እሱ ሊቀ መላእክት ቅዱስ ሚካኤል ላሆኑ ነው ሊሆኑ ደብረ ገነት ይሁን። ይመጠም ደግሎችኛ ይመጠም ራስክን ለመጠም ፈያፈርሙ ለምትፍም የሎስ ወሪያ አብቃነ ሎስ ማሪያ አብቃነ ይከና ኮቴ ለኛ ይሸከተነ ይከና ኮቴ ለኛ ይሸከተነ ይደብረ ገነት ቅዱስ ሚካኤል ርገጥሙ ይክነም የርገጥሙ ይደብር እኛትን የኛ ክንደ ርገጥሙ ለኛ ይሸከተነ በርግጥ በእውነተኛው እኔ መርቀ ጊዜ አናልፉ ጉዳይ ነው። በይ ደብረበት በቅዱስ ሚካኤል በእውነተኛው ተዝቢ ጊዜ ሁሉ ህዝቢን ባህል የተቀጠቀጠውበት ቤተክርስቲያን በእውነተኛው ያለንም የሌለን የተቀጠቀጠውን ግን በበት ቤተክርስቲያን የለፈም የወጣም ወረድም መርጌታ ፍስሐንም ፍስሐም መርጌታ ፍስሐ ያቁመም ይህ ደብር ያቁሙ ክነሙትነን በሰብከ ሰበኩም ለፈሙም ወረድም ወጠሙም ይህ ደብር ያቁሙ ክነሙትነን ዘር ከነመቁም ስማት ከነመቁም ይህ የመጠቢ ነግዶች የክነ ቆቴ እኛ ያሸከተነ ሎት ማርያም ቃለ ሙላን በዚገር ኬሬውን ለነግዶች ኬሬውን ለደብር ለሀገሪ ለኢትዮጵያ ኬሬውን አብክሙኝ ባይ ሀገር ያብክ ሶዶ ያብክ ሀገረ ሰላም ሀገረ ገነት የናለነ ኢትዮጵያ ለዘላለም ትንበር ኢትዮጵያ ለዘላለም ትንበር። ዚ ጀግኖችኛ ዚ ታመናኮችኛ ጠሙ ደከሙ በወጠሙ የማለም በሲሳይ በፈያለም የግባ ይማ አየነን የበለጠ ዓለማት እየነን ዓለም የዓለም ይሁን ለዘርክነ ለባዮችንም ዞም የደሰት በዚህ ለፋ ይለፈሙን ይደክምሙን ተንት ይረም ምሸትን ግነት ይብድም የለፈሙ ይፈጣሪ ኳመናደ ቀኛበ ታቦቲ በመንበረው ቄሲ በደብረው አናውጥነ ሃይማኖተኛ ሰላም ያምብረነ ሰላም ያምብረነ እማ እምቶችኛ የትኞችምኛ ታችምኛ ያስማማነ አለቃለኛ ያስማማነ ሁሉ እንዲሰበነ ልበም ላለ ባያዲ በሳትኩን በሰሳትኩን
ሰማይ አለባላ ምድር አለካስማ የፈጠረ ጌታ ቁኒ ምስ ቸር የቸር መዳን ያለም ቆይም ለሞ ማይጌርጌሬዮ ኬላ ቀሬሆ ኬላ ለፋ ሚለወጣ ሚለወረ ሚለደብ ከሚለ ኩልም ኬሬሆ በይመታ ፈንድረውጣ ፈንድረውጣ በሰማዩ ረድ ምራታን ይለባለሁ እዛት ለገዘው ሀገር ምርቅ በሀገሬው ይደብር ደብረ ገነቴሁ መርጌታ ፍሳ ክርስቶስ ቤተ ክርስቲያን ሰት ጊዜ ያረ ሽፋኑ ቅሩ ክርስቶስ በውስጣው ታይኖሮ ቅረም ይድረሰላም አሁ ይለፈሙ ወጠሙ ወረድሙ አፍክነን ጊዜ ኮናም ይመቅደስ ሎማሽረት አገሪ አፍክነተ ይበለም ደስ ባለንም ይመቅደስ የምሰረት እኮ መሰረት ክነማለቀሁ አሜን በለማ አሜን በለም መሰረት ክነማለቅ ይሁን ደብሪ ደብረ ገነት ይሁን የመጣው ነግዶች አከበሩ ጥሩ ትምህርታሙነ ህዝቢም እሺ ያገነሙ በሰላም አገር ክነም ያግባነም በሰላም ያግባነም በሰላም ያግባነም ይሰሙ መጠሙ በውስጣ ያስተባበልም ማህበረ ቅዱሳን ክርስቶስ ያሰንበተም ትኛን መረም ደብሪ ደብረ ገነት ይሁን ይሰቡይ ሙለ ይሁን አሁን ታተ ወርዱም ያስበሩት ትምህርቲ ንቅ ይበነውን ትምህርቲ ንቅ ይበነውን እዚ በጊሃን የቀስቅስም ያንጣነን ቤተ ክርስቲያኒ ገነት ገዳም ይሁን ሙለን በይዜር ኬር ይሁን ለካህናት ለዲያቆናት ኬሬሁን